የእስልምናን መረዳት የሸሃዳ ውስጥ ሚስጥር መግለጥ የሚለው ትምህርት ክፍል 6 ነው። በእስልምና ውስጥ ማታለልን መጠቀም የተፈቀደ ማታለልን ነው የተመለከተን ያለ ነው። ባለፈው ክፍል የእስልምናን ምንጮች ካሳተፉ ትርጉሞች ስለሚነሱ የተሳሳቱ መረዳቶች ተናግሬ ነበር። በዚህኛው ክፍል በእስልምና ትምህርት ልብ ውስጥ ስለሰረጸው የማታለል ፍቃድ እናገራለሁ። ይህም ደግሞ በመሐመድ ምሳሌነት ላይ የተመሰረተ ነው። የሙስሊሙን ማህበረሰብ ባታላይነት መልከ ጉዳት ለመከላከል የሚደረግ ታቂያ በመባል የሚታወቅ አስተምሮ ነው። ቁልፍ የሆነው የቁርአን ጥቅስ ምዕራፍ 3 28 ነው። ምእመናን ከሃዲዎችን ከምእመናን ሌላ ረዳቶች አድርገው አያዙ፣ አልፎ አልፎ ጠባቂዎች ተብሎ ተተርጉሟል። ለእናንተ የሚጠነቀቁላችሁ ሰዎች ወይም የሚጠብቋችሁ ሰዎች ማለት ነው። ስለዚህ ሙስሊም ካልሆኑት ጋር ጓደኛሞች አትሆኑ። ይህንንም የሚሰራ ሰው ከአላህ ወይም ሃይማኖት በምንም ውስጥ አይደለም። ከእነርሱ መጠበቅን ብትጠበቁ እንጂ መጠበቅ የሚለው ያ ቃል ታቂያ ከሚለው ጋር አንድ አይነት ጽንሰ ሀሳብ አለው። አላህም ነፍሱን ቁጣውን ያስጠነቅቃቸዋል፣ መመለሻም ወደ አላህ ብቻ ነው። ስለዚህ ይህ እያለ ያለው ምንድን ነው? ሙስሊሞች ራሳቸውን ለመጠበቅ ካልሆነ በስተቀር ሙስሊም ካልሆኑት እርዳታን ወይንም ደግሞ እገዛንና ጥበቃን መፈለግ የለባቸውም ነው። ይህም ደግሞ ሙስሊሞች አናሳ የሆኑበትን ተጋላጭ የሆኑበትንና ለጤንነታቸው ለድህነታቸውና ለጥበቃቸው ሙስሊም ባልሆኑት ላይ ጥገኛ የሆኑበትን ሁኔታ እንደሚያመለክት ነው። ስለዚህ ጥሩ ምሳሌ የሚሆነው ሙስሊሞች አናሳዎች የሆኑበት የምዕራቡ ዓለም ነው። ሙስሊም ያልሆኑትን ሰዎች ጥበቃ ይፈልጋሉ። ይህ ተመራጭ አይደለም። ይህ በእርግጥ የተፈቀደ አይደለም። ነገር ግን አላህ ራሳቸው ለመጠበቅ ለቅድመ ጥንቃቄ ምክንያት የሚፈልጉት ከሆነ ግን አላህ ይፈቅድላቸዋል። በሚደንቅ ሁኔታ ሙስሊሞች ብዙሃን ከሆኑበት ሁኔታ በተለየ መልኩ አናሳዎች በሆኑበት ሁኔታ ውስጥ የተለየ ጠባይ እንዲያሳዩ ምክንያት የሆናቸው የጥቅስ ሊሆን ይችላል። ብዙሃን ሲሆኑና ጥበቃ ሳያስፈልጋቸው ሲቀር ግልጽ የሆነው አስተምሮ ሙስሊም ካልሆኑት ጋር መወዳጀት የለባቸውም የሚል ነው። ነገር ግን አናሳዎች ሲሆኑ እንደ ቅድመ ጥንቃቄ ራሳቸውን እንዲጠብቁ አላህ ፈቅዶላቸዋል። ይበልጥ የሚያስደንቁት ደግሞ በዚህ ጥቅስ ላይ የተሰጡት ሀተታዎችና በሀተታዎች ውስጥ ይህ ጥቅስ የተተረጎመበት መንገድ ነው። ኢብን ከሲር በዚህ ጥቅስ ላይ በሰጠው ሀተታ እንደተናገረው ይህንን ራሳችሁ ፈልጋችሁ ማግኘት ትችላላችሁ። አማኞች ለማያምኑ ሰዎች ውጫዊ የሆነ ጓደኝነት ማሳየት ይችላሉ፣ ነገር ግን በውስጥ አይደለም። ስለዚህ ማስመሰል እንጂ ትክክለኛ ስሜት አይኖራቸውም ማለት ነው። አቡ አዳራ እንዲህ አለ፣ በአንዳንድ ሰዎች ፊት ፈገግ እንላለን ልባችን የሚረግማቸው ቢሆንም። አልሐሰን እንዲህ አለ፣ ቱቅያ ማለትም ታቂያ እስከ ትንሣኤ ቀን ድረስ ተፈቅዷል። ስለዚህ ይህ ማታለል እስከ ፍርድ ቀን ድረስ ይቀጥላል። አልዘማክሻሪ እንዲህ አለ፣ ልብ በጥላቻ ተሞልቷል። ጥበቃን እያደረጉላችሁ ያሉ ሙስሊም ያልሆኑ ሰዎች ወዳጆች እንደሆናችሁ ታስመስላላችሁ። ያ ደግሞ ምቾት አይሰጥም። ከእነርሱ ጋር መጎዳኘት አይገባችሁምና ይሁን፣ ምክንያቱም በጥላቻ ትጽናናላችሁ። እነዚህ ለማጥናት በጣም ከበድ የሚሉ ጽሑፎች ናቸው። ያ እንዴት ነው ሊሰራ የሚችለው? እነዚህ ትምህርቶች ምን አይነት ስነ ልቦናዊ ተጽዕኖ ነው ያላቸው? ሁሉም ሙስሊሞች እንደዚህ እንደማያስቡ ወይንም ደግሞ እንደዚህ እንደማያደርጉ አጽንኦት መስጠት እፈልጋለሁ። ብዙ ሙስሊሞች ሙስሊም ካልሆኑት ጋር ባላቸው ግንኙነት በጣም ቅኖች ናቸው። ነገር ግን ሃይማኖቱ ተቃራኒውን እንዲያደርጉ ያበረታታል። ሃይማኖቱ ሙስሊምን ካልሆነ ጎረቤት ጋር በጣም ጓደኛ ሁን፣ ነገር ግን ስለምትጠላው ጥሩ ስሜት ይሰማል ይላል። እንዴት ይሆናል? በጥላቻ እንዴት ነው የምትጽናኑት? ከእስልምና በተለይም ደግሞ አክራሪ ከሆነ እስልምና ወይንም ደግሞ ሙስሊሞች የበላይ ከሆኑበት ቦታ የወጡ ሰዎች ይህንን መርህ በደንብ ይረዱታል፣ ሲሰራም አይተውታል። ሙስሊም ላልሆኑ ሰዎች ማብራራት አንዳንድ ጊዜ ይከብዳቸዋል። ያንን ሲያደርጉ ሙስሊም ያልሆኑ ሰዎች ማመን አይችሉም፣ እንዲህ በማለት ያስባሉ። ይህ እውነት ሊሆን አይችልም። ስነ ምግባራዊ ባህሪ እንዴት ሊመስል ይችላል? ነገር ግን ይህ ስነ ምግባራዊ ባህሪ ነው። ይህ አላህ ቀጥተኛው መንገድ ነው። ለመረዳት በጣም ያዳግታል። ሰዎች ከዚህ አይነቱ ንጽረት ዓለም በመነሳት የሚቀርቧቸው ከሆነ እንዴት አድርጋችሁ ነው ቅንነት ያለው መረዳት ሊኖራችሁ የሚችለው? እግዚአብሔር ይመስገን እንዳልኩ ሁሉም ሰው እንዲህ አይነት አቀራረብ የለውም። ብዙ ሙስሊሞችም በዚህ ሁኔታ አይኖሩም። ህሊናችሁ ይህ ለመኖር ትክክለኛ መንገድ እንዳልሆነ ይነግራቸዋል። የእስልምና የሚያስተምረው ነገር ብቻ ነው። የዚህ ሌላ ማብራሪያ የሚከተለው ነው። አህመድ ኢብን ነቂብ አልሚስሪ እንዲህ አለ፣ መዋሸት አንዳንድ ጊዜ በግልጽ ለተቀመጠ ጥቅም የተፈቀደ ነው። ሊቃውንት የትኞቹ የተፈቀዱ እንደሆኑ አስቀምጠዋል። አልጋዛሊ ታዋቂ የሙስሊም ሊቅ ሲሆን በፍልስፍና ይታወቃል። ይህንን የውሸት አቀራረብ ስልታዊ አወቃቀር እንዲኖረው አድርጓል። እንዲህ አለ፣ ንግግር
አንድ ዓላማን የማሳኪያ መንገድ ነው። እውነትን በመናገርና በመዋሸት በሁለቱም መንገዶች ምስጋና የተገባው ግብ ከተመታ በመዋሸት ማሳካት የተፈቀደ አይደለም፣ ምክንያቱም መዋሸት አስፈላጊ አይደለምና። ነገር ግን እንዲህ አይነቱን ዓላማ ማሳካት የሚቻለው እውነት በመናገር ሳይሆን በመዋሸት ከሆነ፣ ግቡን መምታት የተፈቀደ ከሆነ በመዋሸት ግቡን መምታት የተፈቀደ ነው። እንዲሁም ግቡን መምታት ግዴታ ከሆነ በመዋሸት ግቡን መምታት ግዴታ ነው። ስለዚህ ውጤቱ መዋሸት የተፈቀደ ነው ወይንስ ግዴታ ነው የሚለውን ይወስናል። እንዲህ ይላል፣ አንድ ሰው በመዋሸት የሚከሰተውን መጥፎ ውጤት እውነትን በመናገር ከሚከሰተው መጥፎ ውጤት ጋር ማነጻጸር አለበት። እናም እውነትን የመናገር ውጤቱ የበለጠ ጎጂ ከሆነ መዋሸት ይቻላል። ይህ የተጓዥ መደገፊያ ከሚለው መጽሐፍ የተወሰደ ሲሆን ስለ ውሸት የተፈቀደ ውሸት ማጋነን እና አሳሳች የሆነ ምልከታን መስጠት የሚለው ክፍል ነው። በአጠቃላይ አሳሳች የሆነ ምልከታን መስጠት የተሻለ ነው። አሳሳች የሆነ ምልከታ ትክክለኛ ነው፣ ነገር ግን አንድ የተሳሳተ መረዳት እንዲኖረው የታለመ ነው። ስለዚህም ምሳሌ ልስጣችሁ። በተጓዥ መደገፊያ ውስጥ የተሰጠ ምሳሌ፣ አንድ ሰው ወደ ቤታችሁ ይመጣና አሊን ማናገር ይፈልጋል። አሊ ቤት ውስጥ እንዳለ በማሰብ አሊ ቤት አለ በማለት ይጠይቃል። አሊ ደግሞ ይህንን ሰው ሊያገኘው እንደማይፈልግ ታውቃላችሁ። ስለዚህ አሊ የለም ብላችሁ ትመልሳላችሁ። ይህንንም ስትሉ እጆቼ ውስጥ አይደለም ማለታችሁ ነው። ያም ሰው ቤት የለም ያላችሁት ይመስለዋል። ያ ነው እንግዲህ አሳሳች የሆነ ምልከታን መስጠት ማለት። ያ እንደ ቅድመ ጥንቃቄ ነው የሚታሰበው። በመዋሸት ኃጢአት ብትሰሩ ያንን በማድረግ ራሳችሁን ጠብቃችኋል። በዚህ እስልምና ገጽታ አስተሳሰብ ከተጠመቁት ሙስሊሞች ጋር ግንኙነት ስታደርጉ የምትጠይቁት ጥያቄ በጣም ቀጥተኛ እንጂ ባዶውን ቦታ የሚሞላ አይነት መሆን የለበትም። በአውስትራሊያ በጣም የተጋነነ ንግግር ያደረገ የአንድ ዋና ሙፍቲ ጉዳይ ነበር። ንግግሩም ወደ እንግሊዝኛ ሲተረጎም ጥሩ አይመስልም ነበር። የእርሱ ቃል አቀባይ በትክክል አልተተረጎመም በማለት ተናገረ። ማለትም ሁሉም ቃል ሙሉ በሙሉ በትክክል አልተተረጎመም ማለት ነው። ያ እውነት ነበር። ሆኖም የሚያስቆጡት ነገሮች በትክክል ተተርጉመዋል። ነገር ግን ትርጉሙ ላይ ችግር እንዳለ ምልከታ በመስጠቱ አድማጩ ሰውዬ በባዶ ቦታ የራሱን መረዳት ሞላው። ያለ እንደዚህ አይነቶቹ መስተጋብሮች ጥሩ ምሳሌ ነው። የተፈቀደ ማታለል በእስልምና የትም ፍጪው ዱቄቱን አምጪው አይነት የሆነ ጥልቅ የሥነ ምግባር ጉዳይ ነው። ይህም ማለት የግድ የሚያስፈልግ ነገር የተከለከለን ነገር ይፈቅዳል። እስልምና በአንድ ወገን እጅግ በጣም ተለማጭ የሆነ ሃይማኖት ነው። ስለዚህ የትኛውንም ነገር ለማድረግ መሪዎችን መፍጠር ብቻ ነው የሚያስፈልጋችሁ። ዩሱፍ አልቃርዳዊ የግድ አስፈላጊ የሆኑ ነገሮችን ለማመጣጠን ስለሚደረገው የሕግ አካሄድ ብዙ ጽፏል። ተፎካካሪ የሆኑ ውጤቶች ካሏችሁ ለሙስሊሙ ማህበረሰብ ትልቅ ጠቀሜታ ያለውን ነገር ማድረግ አለባችሁ። ምሳሌ ልስታችሁ። ሙስሊሞች በረመዳን ጊዜ መጾም ይጠበቅባቸዋል። ከጠዋት እስከ ማታ ድረስ መብላትም ሆነ መጠጣት የለባቸው። በ2012 ኦሎምፒክ በዩኬ ውስጥ በሰሜኑ በጋ አጋማሽ ላይ ነበር የተደረገው። ያለ አትሌቶች በጣም መጥፎ ነበር፣ ምክንያቱም በቀን እንዲበሉና እንዲጠጡ ስለማይፈቀድ። ብዙ ሊቃውንት ምን መብላት ለእነርሱ የተፈቀደ እንደሆነ የሚገልጹ ማጽደቂያዎችን ይዘው ብቅ አሉ። ያንን ለማጽደቅ የተለያዩ እስላማዊ መርሆችን ስለጠቀሱ እንዲሳተፉ የሚፈቅዱ ብዙ ፈትዋዎች ተዘጋጅተው ነበር። ምክንያቱ ደግሞ ሙስሊም አትሌቶች ቢሳተፉና ጥሩ ውጤት ቢያመጡ ለሙስሊም ማህበረሰብ ክብር መልካም ስለሆነ ነው። ካልሆነ ግን ለእስልምና በጣም ጎጂ ነበር የሚሆነው። በእስልምና ራስን መግደል ሕገ ወጥ ነው። ግቡ ጠላትን ለማጥፋት ከሆነ ተፈቅዷል። ራስን ማጥፋት መሆኑ ይቀራል። ይህንን በተመለከተ ልታቀርቧቸው የምትችሏቸው በጣም ብዙ ምሳሌዎች አሉ። በቀን 5 ጊዜ መጸለይ ይጠበቅባቸዋል። መንገደኞች ከሆናችሁ ከዚህ ነጻ የምትሆኑበት መንገድ አለ። ኋላ ላይ ጸሎታችሁ ማድረስ ትችላላችሁ። ይህ ግድ አስፈላጊ የሆኑ ነገሮችን ማመጣጠን ነው። ገደብ የለሽ ተግባር የእስልምና አካል ነው። ተጨማሪ ምሳሌዎች፣ ጳጳሱ ቤንዲክት በሬንስበርግ ንግግሩ መሐመድ የሰበከውን እምነት በሰይፍ እንዲስፋፋ እንዳዘዘ ተናግረው ነበር። ይህንን በተመለከተ ከሙስሊሙ ዓለም በጣም ብዙ ቁጣ ነበር። የአማን ደብዳቤ የሚባል ጳጳሱን የሚገስጽ ደብዳቤ ተልኮ ነበር። ሙስሊሞች እምነታቸውን በሰይፍ እንዲያስፋፉ እንደታዘዙ የሚገልጸው ንግግር ውሃ የሚቋጥር አይደለም የሚል ነበር። በደብዳቤው ላይ ከፈረሙት ሰዎች መካከል አንዱ የፓኪስታን ዋና የሕግ ባለሙያ ነው፣ መሐመድ ታቂ ኡስማኒ ነበር። የሆነ ቦታ ደግሞ እንዲህ በማለትም ጽፏል፣ የማጥቃት ጂሃድ ዛሬም እንኳን የተፈቀደ ነው። ሰላም ወዳድ የሆኑት የአቶም ቦምብና የሃይድሮጂን ቦምብ ፈጣሪዎች የመስፋፋት አስተሳሰብ ነው ስላሉት ብቻ አስፈላጊነቱ ሊድበሰበስ አይችልም።
እየተናገረ ያለው ዓለምን መውረር የሙስሊሞች የተለየ መብት እንደሆነ ነው። እንዴት ነው ያንን ማድረግ እንደማንችል ደፍራችሁ የምትናገሩት? ለጳጳሱ ደግሞ እስልምና በሰይፍ እንደተስፋፋው የሚለው የሐሳብ ውሸት ነው ይለዋል። አንድ ታዋቂ ክርስቲያን የሥነ መለኮት ሊቅ የአማንን ደብዳቤ ካነበበ በኋላ ሙስሊሞች እስልምና ለማስፋፋት ኃይልን በመጠቀም አያምኑም በማለት ተናግሮ ነበር። በዚያ መስመር ተመስጧል። ጂሃድ የውስጥ ትግል እንደሆነ ይነገራል። ትልቁ ጂሃድ በራስ ላይ የምታደርገው ነው። መንፈሳዊና ራስን መከላከል ብቻ ነው። ወታደራዊ ጂሃድ አናሳ ጂሃድ ነው። በድጋሚ የአታላይነት ነው። ምክንያቱም ስለ አናሳ ጂሃድ የሚያወራው አዲስ ተአማኒ አይደለምና። በአዲስ ስብስብ ውስጥ የጂሃድ መጽሐፍ ሁሌም ስለ ጦርነት የሚያወራ ነው፣ ራስን ስለማሻሻል አይደለም። በአላህ መንገድ ጂሃድ ማድረግ የሚለውን አተታዎች ሁልጊዜም ጦርነት በሚል ነው የሚተረጉሙት። ብዙ የቁርአን ምዕራፎች የጦር ዘረፋ ወይንም ምሽጎች በሚሉ የጦርነትን ገጽታ የሚያሳዩ ስያሜዎች ናቸው ያሏቸው። የጂሃድ ማስተማሪያ መጽሐፍቶች ወታደራዊ መመሪያዎች ናቸው። በሸሪያ ማስተማሪያ መጽሐፍቶች ውስጥ የጂሃድ ምዕራፍ ስለ ጦርነት እንጂ ስለ ስነ ልቦናዊ እድገት አይደለም እያለ ይቀጥላል። የተሳሳተ ምልከታን የመስጠት ጥሩ ምሳሌ ነው። የሚቀጥለው ማሳያ ከዩናይትድ ኪንግደም የአዛም ተሚሚ ሁለት ጽሑፎችን ባቀናበረ ሰው የተዘጋጀ ነው። በሁለት የተለያዩ ጊዜያት ነበር ንግግር ሲያደርግ የነበረው። አንደኛውን ከአሜሪካ የህዝብ ሬዲዮ ጋር ያደረገ ሲሆን፣ ሌላኛውን ደግሞ መንገድ ላይ ነበር የተናገረው። የሬዲዮ አስተዋዋቂው እነዚህን ሁለቱን አንድ ላይ ያቀርባቸዋል። ስለዚህ ንጽጽሮቹን ከተናገረባቸው ሁለት የተለያዩ ድምፆች በመነሳት ታገኟቸዋላችሁ። ከብሔራዊ የህዝብ ሬዲዮ ለብሪቲሽ ፖሊሲ ተቃውሞን ለማሳየት ለሚደረግ የነውጥ እንቅስቃሴ በብሪቲሽ ህዝብ ሙስሊም መካከል ጥሩ ድጋፍ አለ ብለህ ታስባለህ? በፍጹም የለም። አብዛኞቹ ሙስሊሞች ኃይልን መጠቀምን ይቃወማሉ። ህጋዊ አይደለም፣ ተቀባይነትም የለውም። ነገር ግን በእንዲህ ያለ ማህበረሰብ መካከል ማንም ሙስሊም ግለሰብ ወይንም ቡድን በእያንዳንዱ ግለሰብና አእምሮ ላይ ቁጥጥር ማድረግ አይችልም። ኃይልን ወደ መጠቀም መሄድ እንደማይችሉ ለወጣቶቻችን የማስተማር ኃላፊነት አለብን። በሰላም ለመጨረስ ፈቃደኞች መሆናችን እንገልጻለን። ነገር ግን ሰላምን የማይፈልጉ ከሆነ ሌላ ቋንቋ አለን። ያንን ቋንቋ የመጠቀም ሙሉ መብት አለን። ጊዜ ይናገራል፣ ታሪክ ይናገራል። የክፍሉ ፍጻሜ ነው። እዚያ ጋር ነው ማለን።